ሰላም ጤና ይስጥልን ክቡራን ተመልካቾቻችን ይህ በየሳምንቱ ወደ እናንተ የሚደርሰው ሰሞነኛ መሰናዷችን ነው። ዛሬም እንደተለመደው ሀገራዊ ክልላዊና ዓለም አቀፋዊ ጉዳዮችን ወደ እናንተ የምናደርስ ይሆናል። በቀጥታ መስተንግዶ ተስፋውን ታምርና የካስ ማስረሻ አብረናችሁ ቆይታ እናደርጋለን። እናንተም ኮዲው ከኛ ጋር ቆይታ እንድታደርጉ በአክብሮት እንጋብዛችኋለን። ከሰሞኑ በክልላችን የአረንጓዴ አሻራ መርሃ ግብር በተለያዩ የክልሉ አካባቢዎች ሲተገበር ቆይቷል። እንደ ሀገርም በይፋ መጀመሩ ይታወሳል። ይህን የተመለከተ ጉዳይ ወደ እናንተ በቀዳሚነት መረጃ እናደርሳለን። የካስ ሌሎች ጉዳዮችም ከዚህ በተጨማሪ ለአድማጭ ተመልካቾቻችን የምናደርስ ይሆናል። መልካም። ከሰሞኑ በስፋት የአማራ ልማት ማህበር አልማ ሳምንት በድምቀት ተከብሯል እና እሱን የተመለከተ ርዕሰ ጉዳይ ይሆናል። አልማ ከ1984 ጀምሮ እስካሁን ድረስ አጠቃላይ ያስመዘገበው ህዝባዊ አድማስነቱ ምን ያህል፣ የልማት እንቅስቃሴው ምን ያህል ሰፍቷል የሚለውን በስፋት እንመለከታለን። በሌላ በኩል ደግሞ ወደ ጎረቤት ሱዳን የተመለከቱ መረጃዎችን እናደርሳለን። እንግዲህ የሱዳን የእርስ በርስ ጦርነት በሁለቱ ኃይሎች መካከል ከተካሄደ ከአንድ ዓመት በላይ አስቆጥሯል። ጦርነቱ ያስከተላቸው ችግሮችስ ምንድን ናቸው የሚሉ ሀሳቦችንና እንዲሁም ደግሞ ከሰሞኑ አሜሪካ ሁለቱ ተፋላሚ ኃይሎች እንዲነጋገሩ ጥሪ አቅርባለች። እነዚህን የተመለከቱ ጉዳዮችንም ለአድማጭ ተመልካቾቻችን እናደርሳለን። በቀጥታ ወደ መጀመሪያው ርዕሰ ጉዳያችን እንለፍ። ካስ እንግዲህ የአረንጓዴ አሻራ መርሃ ግብር በክልላችን በተለያዩ አካባቢዎች ችግኝ ተከላ ሲደረግ ቆይቷል። በ2011 ዓ.ም እንግዲህ በይፋ ከተጀመረበት ጊዜ ወዲህ በየአመቱ በቢሊየን የሚቆጠር ችግኝ እየተተከለ እዚህ ደርሷል። በክልላችንም በባህር ዳር ዙሪያ ወረዳ የሰሜን ጎጃም ማለት ነው የስራ ኃላፊዎቹና ማህበረሰቡ የችግኝ ተከላ መርሃ ግብር አካሂዷል። ጎንደርና በተለያዩ አካባቢዎችም የችግኝ ተከላው እንደቀጠለ ይገኛል። መልካም ተስፋሁን፣ እንግዲህ የአረንጓዴ ልማት አሻራ አካል የሆነው የችግኝ ተከላ በስፋት በሀገር አቀፍ ደረጃ እየተከናወነ ነው የሚገኘው። ክረምት እንደመሆኑ መጠን በዋናነት ኢትዮጵያ እያስመዘገበች ያለችው የዚህ በተለይ ከአረንጓዴ ልማት አሻራ ጋር በተገናኘ በርካታ ስራዎች ሲከናወኑ እንደቆዩ ይነገራል። በተለያየ ጊዜ ማለት ነው። በታሪክ የኢትዮጵያ በተለይ ከችግኝ ተከላ ከአረንጓዴ ልማት ጋር ተያይዞ በርካታ ስራዎች እየሰሩ እንደመጡ ይነገራል እና በዚህ ወቅት ደግሞ ይህ አርሶ አደሩም የከተማው በተለይም ወጣቱ በበጎ ፈቃድ በክረምት በስፋት ችግኝ የሚተከልበት ወቅት እንደሆነ ይነገራል እና ከዚህ ጋር ተያይዞ እንደሚታወቀው በሀገር አቀፍ ደረጃ የተፈጥሮ ሀብት ልማት በበጋ ወቅት ሲሰራ ነበር። አሁን በክረምት ወቅት ደግሞ የአረንጓዴ አሻራ አካል የሆነው የችግኝ ተከላ በስፋት የሚተከልበት ወቅት ነው። በዋናነት እንግዲህ በተለይ የዚህ የችግኝ ተከላውን ስናነሳ ወደ ኢኮኖሚ ማሳደግ በሚቻልበት ደረጃ ከዚህ በፊት የምናስታውሳቸው የችግኝ ያተካከል ስነ ስርዓቶች አሉ። በትልልቅ ጉዳዮች፣ በትልልቅ ሁነቶች በተለይ በቀጣይ ኢኮኖሚያዊ ትርፍን ኢኮኖሚያዊ ጥቅምን ማምጣት የሚያስችሉ ተግባራትን ማከናወን እንደሚቻልም አንዳንድ ምሁራኖች የሚጠቁሙበትን ሁኔታዎች እናስታውሳለን። በዋናነት የኢትዮጵያ የአረንጓዴ ልማት አሻራ ታሪኩን ማንሳት እንችላለን። ተስፋው፣ እውነት ነው ካስ? እንግዲህ በሀገራችን የደን ወይም የችግኝ ተከላን ታሪካዊ ዳራ ስናነሳ ከጥንት ነገስታት ጀምሮ ማህበረሰቡን በማንቀሳቀስ የችግኝ ተከላ ፕሮግራም ያካሄዱ እንደነበር የተለያዩ መረጃዎች ነው የሚያሳዩት። እንግዲህ ከጥንት ጊዜ ጀምሮ ነው እና በንጉሱ ዘመንም እንዲሁም በደርግ ጊዜ ለችግኝ ተከላ ልዩ ትኩረት ተሰጥቶ ይሰራ እንደነበር በተለይም በቅርቡ ከኢህአዴግ በፊት በደርግ መንግስት ልዩ ትኩረት ተሰጥቶ ይሰራ እንደነበረ እና ችግኝን የሚንከባከብና ችግኞችን የሚንከባከቡና ለችግኝ ትኩረት ሰጥተው ለሚሰሩ የማህበረሰብ ክፍሎች ልዩ ስጦታም እንደነበረው በንጉሱ ዘመንም በዳግማዊ አጼ ምኒልክ ዘመነ መንግስት ጊዜም ዜጎች ችግኞችን እንዲንከባከቡ ራሱን የቻለ አዋጅና መመሪያ ማውጣቱ ተግባራዊ እስከ ማድረስ የደረሱበት ጊዜ ነበረ። በተለይም ደግሞ ደን የመንግስት ሀብት ነው በሚል በዳግማዊ አጼ ምኒልክ ዘመነ መንግስት ጊዜ ድንጋጌዎች ነበሩ። እንዲያውም ደንን የሚንከባከብ የማህበረሰብ ክፍሎች የመሬት ግብር ሁሉ
እንደሚተውላቸው እንደዚህ አይነት ታሪካዊ ሁኔታዎች አሉ። እንግዲህ የአረንጓዴ አሻራ ወይም ደግሞ የደን ልማትን ስናነሳ በሀገራችን በተለያየ ጊዜ ጥረት ቢደረግም ያን ያክል ለውጥ አምጥቷል ብለን መናገር አንችልም። እንግዲህ በ1950ዎቹ አካባቢ እና ከዛ በፊት የነበረው የደን ሽፋናችን 47% እንደነበረ በትምህርትም ስንመጣ በተለያዩ መማሪያ መጽሐፍት እናገኛለን እና ነገር ግን አሁን ያ እየተቀዛቀዘ እና እየተመናመነ መጥቶ ወደ 3% ደርሶ ነበር። አሁን ደግሞ እንግዲህ በንቅናቄ በሀገሪቱ የተለያዩ አካባቢዎች እንደገና ይህንን የችግኝ ተከላ የአረንጓዴ አሻራ መርሃ ግብር ባህል እንዲሆንና ማህበረሰቡም ባህል አድርጎት እንዲያስቀጥለው በመንግስት በኩል በማህበረሰቡም ትኩረት ተሰጥቶ እየተሰራበት ይገኛል። መልካም። በተለይ ኢትዮጵያ በጥንት በሀገር በቀል እጽዋቶች ችግኞችን በመትከል ረጅም ዘመናት በሺ ዓመታት የሚቆጠር ታሪክ እንዳላት ነው የሚነገረው፣ ምሁራኖች የሚገልጹት። ከዚህ ጋር ተያይዞ ቀደም ሲል በቀዳማዊ ኃይለሥላሴ ዘመን፣ ከዛ በኋላም በደርግም ዘመን በርካታ ስራዎች እንደተሰሩ እናስታውሳለን። እንደውም እንደ አማራ ክልል መናገር የምንችለው በትልልቅ ተራሮች በደን የተሸፈኑ አንዳንድ እድሜ ጠገብ አዛውንቶችም እንደሚናገሩት በደርግ ዘመን የተተከሉ ደኖች በዚህ ጊዜ የተተከሉት ተብለው ታሪክ ተቀምጦላቸው እናስታውሳለን። በቀድሞው ጠቅላይ ሚኒስትር በአቶ መለስ ዜናዊም እንግዲህ ከአረንጓዴ ልማት ባሻገር በተለይ የአየር ንብረት ለውጥ በሚል ሰፊ የአፍሪካ አጀንዳ እንደነበር እናስታውሳለን። በዚህ ዘመን ደግሞ በአሁኑ ሰዓት በተለይ ከአረንጓዴ ልማት አሻራ ጋር በዘንድሮው የምትተክል ሀገር የሚያጸና ትውልድ በሚል መርህ ነው እንግዲህ በዘንድሮው በርካታ ስራዎች እየተሰሩ የሚገኙት። የኢትዮጵያ የደን ሽፋንን ይህ የአረንጓዴ ልማት አሻራ ያሳድጋል ተብሎም ይጠበቃል። አረንጓዴ በማልበስ በተለይ የአየር ንብረት ለውጥን ለመጠበቅም ያግዛል ነው ተብሎ ምሁራኖች የሚገልጹት። ከዚህ ጋር ተያይዞ እንግዲህ ሐምሌ 22 ቀን 2011 ነው በሀገር አቀፍ ደረጃ በጠቅላይ ሚኒስትር ዶክተር አብይ አህመድ የተጀመረው ይህ የአረንጓዴ ልማት አሻራ። ከዚህ ጋር ተያይዞ በአንድ ጀንበር ከ350 ሚሊዮን በላይ ችግኞችን የተተከለበትን ታሪክ እናስታውሳለን። ይህ ታሪክ በህንድ ተይዞ የነበረውን ኢትዮጵያ ያሻሻለችበት፣ ከዛ ጊዜ ጀምሮ ደግሞ በርካታ የአረንጓዴ ልማት ስራዎች በተለይ ችግኝ ተከላ ሲከናወን እናስታውሳለን እና በተለይ ደግሞ ይህ የአየር ንብረት ለውጥን በማሻሻል በየአካባቢያችን ያለው ንጹህ አየርም ለመተንፈስ ንጹህ አየርም ለማግኘት የሚያግዝ የአፈር ለምነትንም ችግኝ ሲተከል በጣም ለአርሶ አደሮች በእርሻ ቦታቸው አካባቢ በተለያየ በሰፈሩም አካባቢ በሚተከልበት ሰዓት ላይ የአፈር ለምነትን ለመጠበቅ እጅግ በጣም ትልቅ አስተዋጽኦ እንደሚያደርግ ነው ምሁራኖች የሚያናግሩት። ከዚህ ጋር ተያይዞ በተለይ ከችግኝ ተከላ ጋር በተገናኘ አንድ የሚነሳው ትልቅ ነገር የምናስታውሰው ተስፋውን የቤተ ክርስቲያንና ቤተ መስጊዶች አካባቢ ያሉ ቦታዎች በስፋት ችግኝ ተተክሎባቸው ለምልሞ እናስታውሳለንና ይህ ደግሞ አንደኛው የኢትዮጵያ የችግኝ ተከላን ታሪክ ጠብቆ ለማቆየት ትልቅ እገዛ እንደሚያደርግ ታሪክ የሚናገርበትን ሁነትም እናገኛለን። ስለዚህ ዛፎችን የመንጠበቅ የመንከባከብ ታሪክ በኢትዮጵያም እንደነበርና በአሁኑ ሰዓት ደግሞ ተጠናክሮ እንደቀጠለ ነው እንግዲህ መረጃዎች የሚያሳዩት። ከአረንጓዴ አሻራ መርሃ ግብር ጋር በተገናኘ አንተ ያልካቸው አሃዛዊ መረጃዎች እንዳሉ ሆኖ እንግዲህ በ2011 ዓ ም ነው በይፋ የተጀመረው የመጀመሪያው ምዕራፍ የአረንጓዴ አሻራ መርሃ ግብር። ከዛ በኋላ በየዙሩ ሁለተኛው፣ ሶስተኛውና አራተኛው ተብሎ ተጠናቋል። እንግዲህ በእነዚህ አመታት 20 ቢሊዮን ችግኞችን ነው ለመትከል ታቅዶ የነበረው። ነገር ግን ከእቅዱ በላይ 25 ቢሊዮን ችግኞች እንደተተከሉ የግብርና ሚኒስቴርና የመንግስት የስራ ኃላፊዎቹ በይፋ መግለጫዎችን ሰጥተዋል። ወደ ሁለተኛው ምዕራፍ ተገብቷል ባለፈው አመት ጀምሮና ዘንድሮም የሁለተኛው ምዕራፍ ሁለተኛ ዙር የአረንጓዴ አሻራ መርሃ ግብር በሀገሪቱ የተለያዩ አካባቢዎች እየተካሄደ ይገኛል። እንግዲህ በዚህ በሁለተኛው ምዕራፍ ደግሞ በተመሳሳይ ወደ 25 ቢሊዮን ችግኞች ይተከላሉ ተብሎ ነው ጥረት እየተደረገ የሚገኘውና አሁንም እንደ ሀገር ከ7 ቢሊዮን በላይ ችግኞች ነው በዚህ በያዝነው የክረምት ወቅት ለመትከል ቅድመ ዝግጅት እየተደረገ የሚገኙ። እንደ አማራ ክልልም ወደ 1.7 ቢሊዮን ችግኞችን ለመትከል እቅድ ተይዟል። ከዚህ ውስጥ ደግሞ እስካሁን ባለው መረጃ ወደ 1.44 ቢሊዮን ችግኞች በክልሉ መትከል ተችሏል። ለአብነትም የተካሄዱ ሁነቶች አሉ። ከሰሞኑ በባህር ዳር ዙሪያ ወረዳ የችግኝ ተከላ መርሃ ግብር ተካሂዶ የመንግስት የስራ ኃላፊዎችም ተገኝተው ችግኝ ተክለዋል እና የዘንድሮ የአረንጓዴ አሻራ መርሃ ግብር ለየት የሚያደርገው ምንድን ነው? ኢኮኖሚያዊ ጠቀሜታ ያላቸውና የማህበረሰቡን ተጠቃሚነት ሊያረጋግጡ የሚችሉ ችግኞች ላይ ትኩረት መደረግ
አለበት የሚል ነው። እነዚህ ፍራፍሬዎችን አቮካዶ፣ ማንጎና ቡና የመሳሰሉት ላይ ትኩረት መስጠት ያስፈልጋል የሚል ነው። ይህ እንግዲህ በአንድ ድንጋይ ሁለት ወፍ እንደሚባለው አንድም የምግብ ዋስትናን ለማረጋገጥ በሚደረገው ጥረት አንድ ጉልህ አስተዋጽኦ ይኖረዋል። ከዚያ ባሻገር ደግሞ የተፈጥሮ ሚዛንን በመጠበቅ አሁን የአየር ንብረት ለውጥ የዓለማችን የመነጋገሪያ አጀንዳ እየሆነ መጥቷል ከጊዜ ወደ ጊዜና አካባቢንም በማስዋብ ስነ ምህዳርን በመጠበቅ የሚያበረክተው አስተዋጽኦ እጅግ ከፍተኛ ነው። ከዚህ አንጻር እነዚህ ኢኮኖሚያዊ ጠቀሜታ ያላቸው ችግኞች ላይ ትኩረት ተሰጥቶ ቢሰራ አንድም የማህበረሰቡን ገቢና የዜጎችን የስራ እድል ተጠቃሚነት ለማሳደግ አዎንታዊ አስተዋጽኦ ይኖረዋል በሚል ወደዚህ ተገብቷል። ይካስ አንድ መሰረታዊ ጉዳይ ያነሳው ነገር አለ። ቀደም ሲል የተለያዩ ምሁራንም እንደሚሉት እዚህ እንክብካቤው ላይ ትኩረት ተሰጥቶ መሰራት አለበት ነው። እንደኛ ሀገርም በዘመቻ ይተከላሉ፣ በየአመቱ ችግኞች በዘመቻ ይተከላሉ። ነገር ግን በጥናት ላይ የተደገፈ እንክብካቤም እንደሚያስፈልገው ነው ምሁራን የሚናገሩት። ከዚህ አኳያ አንድ ጃሬድ ዳይመንድ የተባለ ቦስተን ማሳቹሴት ውስጥ የተወለደ አሜሪካዊ ተመራማሪና ጸሐፊ ናቸው እና ምንድን ያሉት የተፈጥሮ ሀብቶቻቸውን በተገቢው መንገድ የማይዙና ጥቅም ላይ የማያውሉ ማህበረሰቦች ላልታሰበ ስርዓተ ምህዳራዊ አጥፍቶ የመጥፋት አደጋ ይጋለጣሉ ይላል። ይህ የሚያሳየው ምንድን ነው? የሰው ልጅ ከመሰረታዊ ፍላጎቶች ውስጥ አንዱ ልብስ ነው። የሰው ልጅ ልብስ ያስፈልገዋል። ተፈጥሮ ደግሞ መሬት የራሱ የሆነ ልብስ ያስፈልጋታል። ይህ ልብስ ደግሞ እጽዋት ናቸውና አሁን ባህላችን ምንድን ነው? መቁረጥ የተለመደ ባህል አለ። ነገር ግን መትከል ደግሞ ባህል አይደለም። ያንንም ባህል ለማድረግ ነው አሁን በየአመቱ በእንደዚህ አይነት በንቅናቄ ወይም በዘመቻ ችግኞችን የመትከል መርሃ ግብር እየተካሄደ ያለው እና ይህ ትኩረት ሊሰጠው የሚገባ ጉዳይ ነው። አዎ፣ በነገራችን ላይ በአማራ ክልል በተለያዩ በስራ አጋጣሚ ተዘዋውሮ ስንመለከት በርካታ ተራሮች አንዳንዶቹ በደን የተሸፈኑ፣ በሌላ መልኩ ደግሞ ብዙ መስራት የሚገባቸውን ሁኔታዎች እንመለከታለን እና እነዚህ ተራራዎች ወደፊት በሚተከሉበት ሰዓት ላይ ችግኝ ስንተክል ምን ያህል የቀጣይ የወደፊቱን ዘመን አስበን ነው ችግኝ እየተከልን ያለ ነው የሚለውን ነገር የግድ ሊታሰብበት የሚገባ ዋና ጉዳይ ነው። ተራሮቻችን እየሸፈን ያለው በምንድን ነው ብለን ስንመለከት ብዙውን ጊዜ ባህር ዛፍን የተመለከተ ነው። እንግዲህ ዳግማዊ ምኒልክ ዘመን ከአውስትራሊያ የመጣው ባህር ዛፍ በሀገራችን በስፋት ተንሰራፍቶ ይገኛል እና ነገር ግን በዛን ጊዜ በወቅቱ የነበረው አገልግሎት ለቤት መስሪያና ለማገዶ ብቻ ነበር ሲጠቀም የነበረው። በዚህ ዘመን ግን ጊዜው ተቀይሯል እና ከጊዜው ጋር ሊቀየር የሚችል ችግኝ ልንተክል ይገባል። በተለይ ፍራፍሬዎችን በተራሮቻችን መትከል ብንችል ለቀጣይ ለስራ እድል ፈጠራም አንድ ትልቅ አስተዋጽኦ ማበርከት የሚችል ጉዳይ ነው። ከዚያ ባለፈ ደግሞ ለሚቀጥለው ጄኔሬሽን በተለይ ለሀገሪቱ ኢኮኖሚ ራሱን የቻለ ብዙ ፍራፍሬ ማምረት እና ተጠቃሚ ማድረግ እንደሚቻል ማሳያ ነው የሚሉ ትንታኔዎችም እናስተውላለን፣ እናነባለን። ስለዚህ ወደፊት የሚሉ የግብርና ባለሙያዎቻችን በተለይ ህብረተሰቡ ችግኝ በሚተክልበት ሰዓት ላይ ወደፊት የሀገሪቱን ኢኮኖሚ የክልሉን ኢኮኖሚ ማሳደግ የሚችል ፍራፍሬ መትከል ብንችል የበለጠ ተጠቃሚነታችን የሚጨምር እንደሆነ ነው የሚናገሩት። ወደፊት ብዙ ስራዎችን መስራት ይጠበቃል። ገና ብዙ ያልተሰራበት ነገር ቢኖር የአረንጓዴ ልማት ኢኮኖሚ ነው። በአረንጓዴ ልማት ኢኮኖሚ የሰሩ ሀገሮች ኢኮኖሚያቸውን ማሳደግ ችለዋል። በተለይ ከዚህ እንደ ትልቅ ምሳሌ የሚነሳው ደቡብ ኮሪያ ማንሳት እንችላለን እና ደቡብ ኮሪያ ሰፊ የተፈጥሮ ሀብት ልማት በመስራቷ ሰፊ ስራ ላይ እዚህ ላይ በመስራቷ ብዙ ጥቅም እንዳገኘች በተለይ የግብርናውን ኢኮኖሚ ለማሳደግ እንዳገዛት ነው ብዙ ምሁራኖች ብዙ ትንታኔ እየተሰጠ የሚገኘው። አዎ፣ ተሞክሮውን በኋላ ተመልሰን የምናነሳው ይሆናል። የሌሎች ሀገራትን ተሞክሮ የምንቀጥል ይሆናል። አሁን ግን ለአድማጭ ተመልካቾቻችን ከሰሞኑ በባህር ዳር ዙሪያ ወረዳ የችግኝ ተከላ መርሃ ግብር ተካሂዷል። በዚያ መርሃ ግብር ላይ የተሳተፉ የማህበረሰብ ክፍሎች ምን ምን መልእክቶችን አስተላለፉ የሚለውን ተከታትለን እንመለሳለን። መልካም። በዛሬው ቀን በዚህ በደመቀ መርሃ ግብር አብረን የተገናኘ ነው የአረንጓዴ አሻራ መርሃ ግብር ነው። ክቡር ጠቅላይ ሚኒስትራችን የዘንድሮውን በቅርቡ አዲስ አበባ ላይ ይፋ አድርገዋል። በተግባርም ወደ ተለያዩ አካባቢዎች ተንቀሳቅሰው የስራ መመሪያ ለሁላችንም ሰጥተዋል። በዛው መሰረት ሁሉም የሚኒስቴር መስሪያ ቤቶች እና የፌዴራል አስፈጻሚ ሰራተኞችና አመራሮች በመላ ሀገሪቷ በመከፋፈል ይህን ስራ ለማገዝ የተንቀሳቀስን ነው የምንገኘው። ስለዚህ በጣም ደስ ብሎናል በዚህ በደመቀ ሁኔታ ይህንን አረንጓዴ አሻራ መርሃ ግብር እንድናደርግ በከፍተኛ ደረጃ እገዛ ላደረጉ ለከተማው ከንቲባና አመራሮች፣ ለክልሉ አመራሮች፣
እንዲሁም የፌደራል መከላከያና ጸጥታ ኃይሎቻችን አመራሮችና አባላት በከፍተኛ ደረጃ ማመስገን ፈልጋለሁ። ባለፉት አመታት እንግዲህ ያገራችን የደን ሽፋን በከፍተኛ ደረጃ ያደገ ነው። በክልላችንም ከ2% በላይ አድጓል የደን ሽፋናችን። አጠቃላይ አግሮ ኢኮሎጂን ከመጠበቅና ለአየር ንብረት ለውጥ የማይበገር የግብርና ስርዓት ከመዘርጋት አኳያ ሰፊ ለውጥ ያመጣና ለውጥ እየታየበት ያለ ስራ ነው። በዚህ አመትም ይህንን ነው እንግዲህ አጠናክረን እየሰራን ያለ ነው። ኦልሞስት 1.4 ቢሊዮን ችግኝ ተክላለን ብለን እናስባለን። ሁሉም በክልላችን አካባቢዎች እየተሰራ ነው። በክልል ደረጃ ላይ ዘን በዚህ አመት ሰፋ ያለ ችግኝ እንተክላለን። የሚተከሉት አብዛኞቹ ችግኞች የኢኮኖሚ ጠቀሜታ ያላቸው የፍራፍሬ፣ የአገር በቀል ዝርያዎች እንደገና ደግሞ ከውጭም ደግሞ ለኢንዱስትሪና ለፋብሪካ የሚያገለግሉ ዝርያዎች እንዲተከሉ ነው የሚፈለገው። እነዚህን ችግኞች ለመትከል ሰፊ እንቅስቃሴ እየተደረገ ያለበት ሁኔታ ነው ያለው። በተመሳሳይ ዛሬ እንደሚደረገው በሁሉም አካባቢ በክልሉ ያሉ አካባቢዎች ሰፊ የህዝብ ንቅናቄ በማድረግ የችግኝ ተከላ ስራው በስፋት እየተካሄደ ይገኛል ማለት ነው። እና ይሄን ችግኝ ስንተክል አንድም ችግኝ አይጠፋም ብለን ነው በዚህ አመት እንደ መርህ ይዘን የገባ ነው። በዚህ መሰረት እንግዲህ ሰፊ እንቅስቃሴ እየተደረገ ነው። የሚተከሉ ችግኞችም በተለይ ከፍራፍሬ ጋር ተያይዞ ስፋት ያላቸው ውጤታማ የሆኑ ምርታማነታቸው ከፍተኛ የሆነና ለህብረተሰቡ ጠቀሜታ ያላቸው ዝርያዎች ላይ በስፋት የገባንበት ሁኔታ ነው ያለውና በአንድ ጀንበር የሚተከሉ ችግኞች 100% የጽድቀት መጠናቸው የተረጋገጠላቸው ዝርያዎች ናቸው የሚካሄዱትና እንደ ክልል ያው ንቅናቄ ከጀመርንበት ጊዜ ጀምሮ አሁን በሁሉም አካባቢ ላይ በአብዛኛው የተከላ ስራው በስፋት እየተካሄደ ያለበት ሁኔታ ነው ያለው ማለት ነው። ተመልሰናል። ላይ ተከብራችሁ ተመልካቾቻችን እየተከታተላችሁ የምትገኙት የአማራ ሚዲያ ኮርፖሬሽን የሰሞነኛ ዝግጅት ነው። ተስፋውን እንግዲህ ቀደም ሲል ሲንገልጽ እንደነበረው የተለያዩ በተለይ በደብረ ባህር ዳር እና በጎንደር አካባቢ ችግኝ ተከላ መርሃ ግብሩ ምን ይመስል እንደነበረ እንደማሳያ ነው። ከዚህ ባለፈ እንግዲህ እዚህ የችግኝን መትከል ወይም ችግኝ በመትከላቸው ተጠቃሚ የሆኑ ሀገራትን ተሞክሮ ማንሳት እንችላለን። ቀደም ሲል አንስተነው ነበረ። ይቻላል። አሁን ተካሄዱ ጥናቶች እንደሚያመላክቱትም ቀደም ሲል አንተ እንዳነሳው ለምሳሌ ቻይናም አለች ደቡብ ኮሪያም አሉና ደቡብ ኮሪያ በ1950ዎቹ ያላት የደን ሽፋን ከ5% አይበልጥም ነበር። አሁን ላይ ወይም ዛሬ ላይ ግን ከ65% ላይ ደርሷልና ይህ ማለት መንግስትና ህዝብ ተቀናጅተው በመስራታቸው የመጣው ውጤት ነው። እንደ ሀገርም ደግሞ በኛ ሀገር በቅንጅት መስራት ከተቻለ ከዚህም በላይ ስኬቶችን ማስመዝገብ እንደሚቻል አሁን ላይ የተጀማመሩ ነገሮች ትልቅ ማሳያ ተደርገው ይወሰዳሉ። ስለዚህ ከደን ልማት አስተዳደር አኳያ ሳይንሳዊ ጥናትን ያደረጉ ተመራማሪዎችም የሚያስቀምጧቸው መሰረታዊ ሀሳቦች አሉ። ለምሳሌ በኢትዮጵያ ሁሉም መሬቶች ሊታረሱ የሚችሉ አይደሉም። በእርሻ ሰብል ማምረት የማይችሉ ናቸው። ተራራማና በጣም አስቸጋሪ መልካ ምድሮች አሉ። ስለዚህ እነዚህን መልካ ምድሮች በደን መሸፈንና በአግባቡ ማልማትና ጥቅም ላይ መዋል ያስፈልጋል ማለት ነው። ስለዚህ እንደዚሁ ነው ለሙ ማለት የሚመጣው ዘርፈ ብዙ ጠቀሜታ ነው። እንግዲህ ይህንን የአረንጓዴ ልማት አሻራ ወይም የችግኝ ተከላ መርሃ ግብርን ደንን እናስፋ ወይም ብለን በሚታሰብበት ሰዓት ላይ በርካታ ነገሮች ይታሰባሉ። የመጀመሪያ ደረጃ ባለሀብቱ የግድ በዚህ ጉዳይ ላይ መሳተፍ የግድ ይጠበቅበታል የሚሉ አስተያየት ሰጪዎች አሉ። ባለሀብቶች፣ ምሁራኖች፣ የሚመለከታቸው የህብረተሰብ ክፍሎች በስፋት ሊሳተፉ ይገባል። ይህን ማሳተፍ ሲቻል ነው እንግዲህ በስፋት የችግኝ ተከላ መርሃ ግብሩን ድሮ ከነበረበት የደን ሽፋን አሁን መጨመር የሚቻለው። በተለይ የችግኝ በመትከል ምንድን ነው ሊገኝ የሚችለው ጥቅም፣ ምን አይነት ጥናቶች ምንድን ነው የሚያሳዩት የሚሉትን ነገሮች ማንሳት እንችላለን። ተስፋሁን፣ ግብርናውን በተለይ የግብርናው ተፋሰስ ወይም በግብርናው ዘርፍ አመርቂ ኢኮኖሚ ለማስመዝገብ እጅግ ትልቅ አስተዋጽኦ፣ የዝናብ ስርጭትን እንዲስተካከል በማድረግ በኩል ትልቅ አስተዋጽኦ ያግዛል። ከዛ ባለፈ የስራ እድል ፈጠራ እንዲፈጠርም በየአካባቢው ያለው አካባቢ ከለማ የአካባቢው ወጣቶች በዛ አካባቢ ተሰማርተው ሰፊ ስራዎችን ለመስራት ያግዛቸዋል የሚሉ አስተያየት ሰጪዎች አሉ። ከዛ ባለፈ የአፈር ለምነትን እንዲጨምር በማድረግ ትልቅ አስተዋጽኦ ያደርጋል እና እነዚህና መሰል ጉዳዮችን በየአካባቢያችን ማበርከት ብንችል ሰፊ ስራዎችን፣ ሰፊ ተግባራትን ማከናወን ግን
ይጠይቃል የሚሉ ሐሳቦችም አሉ። ትክክል ነው ይካስ። እንግዲህ ችግኝ በመትከል ደን በማልማት ሊገኙ የሚችሉ ዘርፈ ብዙ ጠቀሜታዎች ናቸው የሚኖሩት። የአፈር ክለትን ወይም ደግሞ የአፈር መሸርሸርን በመከላከል የተፈጥሮ ስነ ምህዳርን በመጠበቅ እንዲሁም ደግሞ የዜጎችን ኢኮኖሚ ተጠቃሚነት በማረጋገጥ ወይም በማሳደግ በኩል ሊኖራቸው የሚችለው አንድምታ ከፍተኛ ነው። ካለን ሰዓት አኳያ ግን ሌሎችንም ጉዳዮች ማንሳት ስላለብን ወደ ቀጣዩ ወደ ሁለተኛው ጉዳያችን እንለፍና ከሰሞኑ እንግዲህ የአልማ ሳምንት ተከብሯልና አማራ ልማት ማህበር አልማ ቀደም ሲል በመግቢያችን ላይ እንዳነሳው በ1984 ዓመተ ምህረት ነው የተመሰረተ። ህጋዊ ዕውቅና ያገኘ ተቋም ነው። በዚህ እንግዲህ ወደ 32 ዓመታትን አስቆጥሯል ይህ ማህበርና በመጣባቸው ሂደቶች ያስመዘገባቸው ድሎች አሉ፣ የመጣቸው ለውጦች አሉ። በተለይም የማህበረሰቡ ተቋም ነው አልማና እነዚህን ጉዳዮች ደግሞ እያነሳን ቆይታ እናደርጋለን። አልማ እንግዲህ በ1984 ቀደም ሲል አንተ እንደገለጽከው ሲመሰረት ያን ጊዜ 800 አባላትን ነበር ይዞ የተቋቋመው እና በዚህ በ800 አባላት ተቋቁሞ በአሁኑ ሰዓት ወደ 4.5 ሚሊዮን አባላትን የያዘ በርካታ በተለይ ማህበራዊ ስራዎች ላይ በስፋት እየተሳተፈ የሚገኝ ነው። አማራ ልማት ማህበር እንግዲህ ትልቅ መሰረቱን እያሰፋ የመጣ እንደሆነ ከጊዜ ወደ ጊዜ መረጃዎች ያሳያሉ። በተለይ ከክልሉ ውጭ ማህበራት የሚሰራባቸው አካባቢዎች አሉ። አዲስ አበባ፣ አሶሳ፣ ድሬዳዋ፣ እነዚህ አካባቢዎች አልማ የሚሰራባቸው አካባቢዎች እንደሆኑ ይጠቀሳል። ወደ ውጭ ሀገራትም በርካታ ያሉ የአልማ አደረጃጀቶችንም ዘርግቶ ሰፊ ስራዎችን እየሰራ እንደሆነ ይነገራል እና ሁኔታዎች ማንሳት እንችላለን። ምን ምን ስራዎችን ሰራ? በተለይ ከ1984 እስካሁን ድረስ ያለው በኢኮኖሚ ምን ያህል አደገ? ምን ያህል ተቋማትን ገነባ? ለህብረተሰቡ ምን ያህል አገልግሎት ሰጠ? የሚሉት ነገሮች ማንሳት እንችላለን። ተስፋውን ልክ ነው። አልማ እንግዲህ በኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ በሲቪል ማህበረሰብ ድርጅቶች ባለስልጣን በአዋጅ ቁጥር 1113 2011 ተመዝግቦ ህጋዊ እውቅና ያገኘ ተቋም ነው። ከዚህ በኋላ በመጣባቸው ሂደቶች አባላቱም እያደጉ ነው የመጣ። ከመንግስት ሰራተኛው፣ ከተማሪው፣ ከተማረው ካልተማረው ማህበረሰብ ሁሉንም የማህበረሰብ ክፍል አካቶ ወደ 4.6 ሚሊዮን የሚደርሱ አባላት እንዳሉት ነው እና አዲስ አበባን ጨምሮ መቀመጫ አለው። የክልሉ ዋና መቀመጫ እዚህ ባህር ዳር ቢሆንም እንኳ በሌሎች አካባቢዎች ደግሞ በአሶሳና ድሬዳዋም እንዲሁ ከክልሉ ውጭ የሚሰራባቸው አካባቢዎች ናቸው እና ወደ ስራ የገቡ በውጭ ሀገራትም ቀደም ሲል እንዳልከው በመካከለኛው ምስራቅ፣ በዱባይ፣ በሳውዲ አረቢያ፣ በጅዳና በካታር እንዲሁም በሰሜን አሜሪካ አትላንታ፣ በእነዚህና በሌሎችም ሀገሮች በስፋት ይሰራል። እነዚህን ነገሮች ሲሰራ ምንድን ነው እንግዲህ አልማ ዋናው ነገር ሀብት ማሰባሰብ ነው። ያንን ሀብት አሰባስቦ ደግሞ ለማህበረሰቡ ልማት መዋል ነው። ምን ምን ልማት ነው? በተለይ በማህበራዊ ልማቶች ላይ ነው በአብዛኛው አልማ ትኩረት ሰጥቶ የሚሰራው። ለዚህ ደግሞ የማህበረሰቡ ድጋፍና አጋርነት ያስፈልገዋል። ከሀገር ውስጥም ከውጭም ከሚገኙ የሲቪል ድርጅቶች ወይም የበጎ አድራጎት ማህበራት ጋር በመቀናጀት ነው ሀብት የሚያሰባስበው እና በተለይም ትምህርት ላይ፣ ጤና ላይ እና የዜጎች የስራ እድል ፈጠራ ላይ አልማ በትኩረት ሰጥቶ እየሰራ ከሚገኝባቸው ዘርፎች መካከል ነው የሚጠቀሱ። አዎ፣ ሌላው ማንሳት የምንችለው በተለይ አልማ ማህበሩ ከአሉት ቀደም ሲል በሚሊዮን ከሚቆጠር አባላት ውስጥ ወደ 97,000 በጎ ፈቃደኞች ያሉት ማህበር ነው። 97,000 በጎ ፈቃደኞች በእነዚህ ቀደም ሲል አንተ በጠቀስካቸው መስኮችም እና በሌሎችም ተግባራት በመሰማራት አገልግሎት የሚሰጥ ነው። እንግዲህ አልማ የአማራ ልማት ማህበር በሀብት ማሰባሰብ ከ1990 እስከ 2010 ዓመተ ምህረት መጨረሻ ምን ያህል ሀብት ተሰበሰበ ስንል ወደ 2.3 ቢሊዮን ብር መሰብሰብ እንደቻለ ከቢሮው ያገኘነው መረጃ እንግዲህ ያመለክታል። እንግዲህ ከ2011 እስከ 2016 በአዲስ መልክ ከተዋቀረ በኋላ ደግሞ ወደ 6.8 ቢሊዮን ብር መሰብሰብ የቻለና ትልቅ ሰፊ የልማት አገልግሎት እየሰጠ የሚገኝ ድርጅት መሆኑን ያሳያል። እንግዲህ ከ1990 እስከ 2010 ዓመተ ምህረት የነበረው አስጋሚ የሆነ የገንዘብ አሰባሰብ በአዲስ እቅድ በአዲስ ትግበራ ግን ከ2011 ጀምሮ እስከ 2016 ባለው ጊዜ ግን ከፍተኛ ገንዘብ በማሰባሰብ ሰፊ መሰረተ ልማቶችን መገንባቱን ነው እንግዲህ የገለጸው። ከዛ ባለፈ የተሰሩ ፕሮጀክቶችን አፈጻጸሙ ምን ይመስላል የሚሉትን ነገሮችም ደግሞ ማንሳት እንችላለን። ተስፋው ትክክል ነው። በተለይ አሁን ከዚህ ከ2011 እስከ 2010 ባለው የ2.3 ቢሊዮን ብርና ከ2011 እስከ 2016 ባሉት 6 ዓመታት ውስጥ
ያለውን የሀብት ልዩነት መጠን ማየት እንችላለን እና ምንድነው በእነዚህ 6 አመታት 6.8 ቢሊዮን ብር ነው። ባለፉት 20 አመታት ግን 2.3 ቢሊዮን ብር ነው። ልዩነቱ በጣም ሰፊ ነውና ለዛው በሀገሪቱ የተለያዩ ግዚያት የተለያዩ ችግሮች አጋጥመው ነበርና እነዚህን ችግሮች ተቋቁሞ አሁን ወደ 6.8 ቢሊዮን ብር መሰብሰብ መቻል ይሄ በእውነቱ ባውንታዊነት ሊነሳ የሚችል ጉዳይ ነውና በነገራችን ላይ ተስፋውን እዚህ ላይ ማንሳት ምን ይችላል ነገር ብዙ ሀብት ተሰበሰበ ማለት ብዙ መሰረተ ልማቶች የመገንባት እድላቸው ሰፊ ነው ማለት እንደሆነ ነው እንግዲህ መረጃው የሚያሳየን። የተሰሩ ስራዎችን በተለይ የህዝቡን የአማራ ክልልን ህዝብ ችግር ሊፈቱ የሚችሉ ማህበራዊ ዘርፎች ላይ ነው እንግዲህ ትኩረት ያደረገው አልማ። ከዛ ባለፈ ከአገር አካላት ጋር በቅንጅት መስራት መቻሉ በተለይ ከህዝብና መንግስት ደግሞ ተግባራዊ እንዲሆን ሰፊ ስራዎችን ለመስራት ጥረት መደረጉ የመጣ ውጤት እንደሆነ ነው ይህ ገንዘብ። ከዚህ ገንዘብ በኋላ ምን አይነት ስራዎች ተሰሩ? ምን አይነት ልማቶች ተከናወኑ? በትምህርት በጤና እንዲሁም በስራ እድል ፈጠራ አልማ ምን አይነት ስራዎችን አከናወነ ስንል በርካታ ስራዎች በተለይ በፕሮጀክት አፈጻጸም እንደመጣ ይነገራል። በጤናው ዘርፍ ከ2012 እስከ 2016 ብቻ ማንሳት ቢቻል ወደ 51 የጤና ፕሮጀክቶች መፈጸም እንደተቻለ ነው የተገለጸው። ከዛ ባለፈ የትምህርት ቤት ግንባታን ማንሳት ስንችል ለ1106 ብሎክ ወይም 4424 የመማሪያ ክፍሎችን መገንባት እንደተቻለ ነው የተገለጸው። በሙያና ቴክኒክ ደግሞ ለ26 የቴክኒክና ሙያ ወርክሾፖች እንዲሁም ለ5 ሌሎች ፕሮጀክቶችን መገንባት እንደተቻለ ነው የሚገለጸው። በርካታ ስራዎች እንደ መፈጸም እንደተቻለ ነው ከዚህም ሌሎችንም መረጃዎች የሚያሳዩት። እነሱ ነካስ እንግዲህ አልማ የማህበረሰብ መር ፕሮጀክት ነው። ማህበረሰብ መር ፕሮጀክት ደግሞ ሀብት የሚያሰባስበው ከማህበረሰቡና ከተለያዩ አጋር ድርጅቶች ነው። አጋር ድርጅቶች መንግስታዊና መንግስታዊ ያልሆኑ ተቋማት ናቸው። በዚህ ሂደት የማህበረሰቡ ተሳትፎም ወሳኝ ነው በአልማ የልማት እንቅስቃሴ ውስጥ። ከዚህ በፊት ባሉት እኛም በዘግባዎቻችን ስንሰራ አልማ ይህን ትምህርት ቤት አስመረቀ፣ ይህን ትምህርት ቤት እድሳት አደረገ፣ እንደዚህ አይነት የጤና ፕሮጀክቶችን አስገነባ ሲሉ ነው የምንሰማና በተለይም ማህበራዊ ልማት ላይ እየሰራቸው ያሉ ስራዎች ከ2011 በኋላ በአዲስ መዋቅር ከተደራጀ በኋላ እየተሰሩ ያሉ ስራዎች በአዎንታዊነት የሚሰሩ ስራዎች ናቸው። ከዛ ባሻገር የማህበረሰቡ የባለቤትነት ስሜትም ከጊዜ ወደ ጊዜ እየጨመረ የመጣበትና ፕሮጀክቶቹ በአግባቡ በጊዜ ተጠናቀው ለአገልግሎት እንዲበቁ የራሱን አዎንታዊ ሚና እየተጫወተ ነው ያለ፣ በጉልበትና በገንዘብም ድጋፍ እያደረገ ነው ያለና ለሌሎችም ተቋማት በተሞክሮነት የሚወሰደው ነገር ምንድን ነው? የተያዙ ፕሮጀክቶችን በወቅቱና በጊዜው ማጠናቀቅ ላይ አልማ በትኩረት ሰርቷል። ከዚህ በፊትም እኔም በተለያየ አጋጣሚ ዘገባዎችን ሰርቻለሁ። ለአብነት እንደው ደቡብ ጎንደር ነፋስ መውጫ ላይ አንድ የተገነባ ትምህርት ቤት ነበር እና እሱ ትምህርት ቤት በዘጠና ቀናት የሚል አንድ አጀንዳ ነበረ። በዘጠና ቀናት ፕሮጀክቶችን ሰርቶ ማጠናቀቅ የሚልና ያኛው ፕሮጀክት ሞዴል ፕሮጀክት ነው። ሌሎችም አሉ የተሰሩ ትምህርት ቤቶች። ወደ ሰሜን ወሎ ብትሄድ ሀራ አንደኛ ደረጃ ትምህርት ቤት፣ ደቡብ ወሎ ሀይቅ አንደኛ ደረጃ ትምህርት ቤት፣ እንዲሁም ደግሞ ወደ በለሳ ጓላ አንደኛ ደረጃ ትምህርት ቤቶች የነፋስ መውጫው ቅድም የጠቀስኩት አቶ ቸርነት ጫኔ የተባለ በአንድ ግለሰብ ባለሀብት የተሰራ ትምህርት ቤት ነው እና እድሉ አጋጥሞኝ እኔም እዚህ ላይ ዘገባዎችን ሰርቻለሁ እና ባሪያነትና በተሞክሮነት ሊነሳ የሚችል ትምህርት ቤት ነው የተገነባው። በወቅቱ በተያዘለት ጊዜና በወጪ ነው የተጠናቀቀው። ስለዚህ ፕሮጀክቶችን በተያዘላቸው ጊዜ ገንብቶ ማጠናቀቅ በኩል የተሰጠው ትኩረትም አዎንታዊ ነው እና ጥሩ ልምዶችን ሌሎች ፕሮጀክቶችም ከአልማ መውሰድ እንደሚችሉ መናገር እንችላለን። አልማ እንግዲህ በርካታ ስራዎችን እየሰራ እንደሚገኝ መረጃዎችን ከላይ ስንገልጽ ነበር። ነገር ግን በክልሉ ውስጥ በርካታ አሁንም የአልማ አባላት ከዚህ በላይ ማደግ ይጠበቃል፣ ከዚህ በላይ ገንዘብ መሰብሰብ ይጠበቃል። በርካታ ስራዎች መልማት ያለባቸው አካባቢዎች የግድ በርካታ ናቸው እና እነዚህን አካባቢዎች የበለጠ በትምህርት በጤናው ዘርፍ ደግሞ ተደራሽ መሆን ያለበት አካባቢ ሰፊ ነው እና ይህንን ነገር ተደራሽ ለማድረግ የአባላት ቁጥር አሁንም የግድ ማደግ አለበት፣ የሚሰበሰበው ገንዘብ ማደግ አለበት እና አማራ ክልል ተደራሽ መሆን ያለበት መሰረተ ልማት በስፋት እንዲደርስ ከተፈለገም
አልማን ማጠናከርና የአማራ ልማት ማህበርን ማጠናከር ወደፊት ትልቅ ሰፊ ስራዎችን መስራት እንደሚጠበቅ የተለያዩ ምሁራኖችም የሚገልጹት እንደሆነ ነው ማሳያዎችን የሚገልጸው። እንግዲህ ሌሎች ግባት አሉ። አልማ ላይ ምን አይነት ስራዎች እየተከናወኑ እንዳሉ ማሳያ ተከታትለን እንመለሳለን። አማራ ልማት ማህበር ፕሮጀክቶቹን ሲፈጽም ሁለት ስልቶችን ተከትሎ ነው የሚፈጽመው። አንደኛው ማህበረሰብ አቀፍ የፕሮጀክት አመራር ስልትን ተከትሎ ነው። ሁለተኛው ደግሞ ፕሮጀክት ተኮር የህዝብ ንቅናቄ በማካሄድ ነው የሚፈጽመው። ማህበረሰብ አቀፍ የፕሮጀክት አመራር ስንል ህዝቡ በፕሮጀክቶች መረጣ፣ በፕሮጀክቶች ትግበራ፣ በፕሮጀክቶች ዘላቂነት ላይ ተሳትፎ እያንዳንዱ የሚፈልገውን ፕሮጀክት ራሱ ተሳትፎበት ራሱ አምኖበት በአይነት በጉልበት በገንዘብ እያዋጣ ያቀደውን ፕሮጀክት ሰርቶ ለራሱ ጥቅም የሚያውልበትን መንገድ መከተል ነው። ፕሮጀክቶችን እያጠናቀቅን ትምህርት ቤቶች ተጠናቀው ለልጆች አገልግሎት እንዲውሉ፣ የጤና ተቋማትም ተጠናቀው ለእናቶችና ለህፃናት አገልግሎት እንዲውሉ፣ የስራ እድል ፈጠራ ፕሮጀክቶቻችንም ስኬታማ ሆነው ወጣቶቻችን ወደ ስራ እንዲሰማሩ ህዝቡ የተለመደውን ከጎናችን ቆሞ የምንሰራውን ስራ በሁሉም መንገድ በገንዘቡም በጉልበቱም በጊዜውም በሙያውም የተለመደ ድጋፉን እንዲያደርግልን ጥሪዬን አስተላልፋለሁ። ማህበሩ የበጎ ፈቃደኞች ማህበር እንደመሆኑ መጠን በቋሚ ተቀጣሪ ሰራተኞች ብቻ አይደለም ስራውን የሚያከናውነው፣ በዋናነት እነዚህን በጎ ፈቃደኞች በመጠቀም ነው እያከናወነ ያለው ማለት ነው። የራሱን የቻለ አሰራር ተግባርና ኃላፊነት ምናምን አላቸው ማለት ነው። ሌላኛው ደግሞ በሙያ በአይነት እና በፕሮጀክት ሊሆን ይችላል ቃል የሚገቡ በጉልበት ሊሆን ይችላል የምናሳትፋቸዋሉ። ይሄ በአንድ ወቅት ሊሆን ይችላል ተከታታይ ሊያደርጉት ይችላሉ። ወደ 4.6 ሚሊዮን በላይ አባላት አሉ። ማህበሩ ሲመሰረት የዛሬ 32 ዓመት በፊት 800 አባላት ነው የነበሩ። ስለዚህ ለምንድን ነው ይህን ለውጥ ማምጣት ቻለ ከተባለ ከአባላት ላይም ስትራቴጂያዊ እርምጃዎችን ወስዷል። ለምሳሌ የመደበኛ አባላት ላይ በዋናነት የአርሶ አደር፣ የደሞዝተኛ፣ እንደዚሁም የነጋዴ፣ የከተማ ኗሪና የተማሪ እነዚህ አባላት ላይ ራሱን የቻለ ስትራቴጂ ነድፏል ማለት ነው። ይህን ስትራቴጂ ተግባራዊ በማድረግ የአባላት ተሳትፎ በከፍተኛ ሁኔታ እየጨመረ እንዲመጣ አድርጓል ማለት ነው። የኮርፖሬትና የተቋማት ስትራቴጂም ልክ እንደ በጎ ፍቃድና እንደ አባላት ስትራቴጂው ዓለም አቀፍ ልምዶችንና አገር አቀፍ ልምዶችን በመውሰድ የተዘጋጀ ነው። ኮርፖሬት የምንላቸው ለትርፍ ያልተቋቋሙ ከፍተኛ የኮርፖሬቶች ናቸው። በቁጥራቸው አነስተኛ ናቸው፣ ግን ለማህበሩ ሊያደርጉት የሚችል ድጋፍ በፕሮጀክት በገንዘብ ደረጃ ከፍተኛ ነው እና እነዚህ ለትርፍ የተቋቋሙ ፕሮጀክቶች ገና ያልተነካ ፖቴንሻል ነው። እሱን በሚመለከት ስትራቴጂ ተዘጋጅቷል። ለትርፍ ያልተቋቋሙ እንደምንላቸው ደግሞ የመንግስታዊ የሆኑና መንግስታዊ ያልሆኑ ተቋማት ናቸው። እነዚህም ቢሆኑ ፕሮጀክትን ኢምፕሊመንት በማድረግ እንደዚሁም ደግሞ በገንዘብ በመደበኛ አባልነት በመደገፍ ከፍተኛ አስተዋጽኦ ያደርጋሉ። ክቡራትና ክቡራን ተመልካቾቻችን የሰሞነኛ መሰናዷችን አሁንም ወደ እናንተ መድረሱን እንደቀጠለ ነው። ይካስ ማስረሻና ተስፋውን ታምር በቀጥታ መረጃዎችን ወደ እናንተ እያደረስን አሁንም እንቀጥላለን። ይካስ እንግዲህ ቀደም ሲል የአልማ የስራ ኃላፊዎቹ እንዳስተላለፉት አንድ ፕሮጀክቶችን ከማህበረሰቡ በማሰባሰብና በሌላ በኩልም ደግሞ ከአጋር ድርጅቶች ጋር በመሆን የመፈጸም አቅምን ለማሳደግ እየተሰሩ ያሉት ተግባራትን ነው ሲገልጹ የነበረውና እንግዲህ አልማ የራሱ የሆነ ራዕይ አስቀምጧል። ራዕዩ ምንድን ነው? በ2025 የተለያዩ የልማት ማህበር አካላትን በማካተት መንግስትና ሌሎች ኃይሎችን በማሳተፍ ማህበራዊ ችግሮችን በውስጥ አቅምን መፍታት ነው። አልማ ያስቀመጠው ይህን ነው። እንግዲህ በ2025 እንደኛ አቆጣጠር ችግሮችን በራሳችን የመፍታት አቅምን ማጎልበት ነው። አሁን ቀደም ሲል ስናነሳ እንደነበረው በሀገር ውስጥም በተለያዩ አካባቢዎች ቅርንጫፍ ጽህፈት ቤቶችን ከፍቶ ስራዎችን እየሰራ ነው። ከዚያ ባሻገርም በተለያዩ የውጭ ሀገራትም ጽህፈት ቤቶች አሉት እና ይህንን ሀብት ለማሰባሰብ ማለት ነው። በቀጣይ ግን ይህንን ራዕዩን ለማሳካት እና በራሱ የውስጥ አቅም የመፈጸም ብቃቱን ለማሳደግ 2025 ላይ ከፍተኛ ስራዎች እንደሚጠበቁበት ነው። እንግዲህ እነዚህን ራዕዮች ለማሳካት በቀጣይ በርካታ ስራዎችን የሚሰራ ይሆናል። ስትራቴጂካዊ ግቦችም አሉት። እንግዲህ ባለቤትነትን
ማሳደግ ነው። የህዝቡን የባለቤትነት ስሜት ማሳደግም አንዱ ነው። ገቢን ማሳደግ፣ አባላትን ማፍራትና አሰራሩን ማሳደግ፣ የትምህርት ጥራትና ሽፋንንም እንዲሁ በማሳደግ የስትራቴጂካዊ ግቦችን ለማሳካት አልሞ እየሰራ እንደሆነ ነው። የስራ ኃላፊዎችም እንዲሁም ደግሞ በተለያዩ አጋጣሚዎች በስራዎቹ ላይ የሚገልጹትና ከመሸጋገሪያ በኋላ ተመልሰን ደግሞ ወደ አፍሪካ ነክ ጉዳያችን እንሻገራለን። ተመልሰናል። የተከበራችሁ ተመልካቾቻችን፣ ቀደም ሲል እንግዲህ ወደ ሶስተኛው ርዕሰ ጉዳይ ልናልፍ ነው። ተስፋውን የሱዳን የእርስ በርስ ጦርነትን የተመለከተ ይሆናል። ሱዳን እንግዲህ በእርስ በርስ ጦርነት ውስጥ ከጀመረች ወደ አንድ አመት ከአራት ወር በላይ እያስቆጠረች ነው። እንግዲህ በ2023 ሚያዝያ ላይ አካባቢ የተጀመረው ግጭት አሁን ለ10.5 ሚሊዮን ዜጎች ከቀያቸው እንዲፈናቀሉ ከዛ በኋላ ደግሞ በርካታ ከተሞችን እያወደመ ወደ 2 ሚሊዮን ዜጎች ደግሞ ወደ ጎረቤት ሀገራት እንዲሰደዱ ምክንያት የሆነ ግጭት ተፈጥሯል። እውነት ነው። እንግዲህ የሱዳን የእርስ በርስ ግጭት በዓለም አቀፉ ማህበረሰብ ዘንድም ትኩረት ተነፍጎታል የሚሉ ትችቶች እየተሰነዘሩበት ነው የሚገኝና በርካታ ዜጎችን ለሰቆቃ የዳረገ የሱዳንን አንጡር ሀብት ያወደመ ጦርነት ነው እየተካሄደ የሚገኘው። ይካስ እንግዲህ የሱዳን የእርስ በርስ ጦርነት ከራሷም አልፎ ወደ ሌሎች የቀጠናው ሀገራት ሊስፋፋ ይችላል የሚሉ ስጋቶችም አሉ እና ይህ ጦርነት ምናልባትም በሀገሪቱ የተለያዩ አካባቢዎችም የሚስፋፋ ከሆነ ችግሩ የምስራቅ አፍሪካን ቀጠና አዘቅት ውስጥ ሊከት ይችላል የሚሉ ትንታኔዎችም በተለያዩ ጊዜያት እየተሰጡ ነው የሚገኘው እና ይህ ጦርነት በተለይም ደግሞ ንጹሐን ዜጎች በእጅጉ የተጎዱበት ነው። ወደ ሀገራችንም በአዋሳኝ አካባቢዎች ተፈናቅለው በጊዜያዊ መጠለያ ጣቢያ ውስጥ የሚገኙ ናቸው እና ጦርነት እጅግ አስከፊ ነው። እንግዲህ ከአንድ ዓመት በላይ ነው ያስቆጠረ። በዚህ ሂደት ደግሞ ሰብአዊ ድጋፍ በአግባቡ እየተደረገ አይደለም። እንግዲህ ዜጎች የጤና እንዲሁም የምግብ ችግር ውስጥ እየገቡ ነው በተለያዩ ጊዜያት። አዎ፣ በጦርነት ውስጥ የመጀመሪያ ቅድሚያ ተጎጂ የሚሆነው ንጹሐን ዜጎች ናቸው እና በዚህ ጉዳይ ላይ ወደ 4 ሚሊዮን ህዝብ ለምግብ እርዳታ ተጋላጭ ሆኗል። በሱዳን ወደ 150 ሺህ ሰዎች ደግሞ ህይወት እንደቀጠፈ ነው መረጃዎች የሚያሳዩት። ይህን ጦርነት በተለይ ከሁለቱ ተፋላሚ ኃይሎች በጀነራል መሐመድ ሀምዳን ዳጋሎ የሚመራው የሱዳን ፈጥኖ ደራሽ ጦርና እንዲሁም ደግሞ በጀነራል አብዱልፈታህ አልቡርሃን የሚመራው የሱዳን ጦር መካከል ነው እንግዲህ ግጭቱ እየተከናወነ የሚገኘው። ሱዳን ወደ 9 ሀገሮችን የምትጎራበት ሀገር ነች። ወደ 18 ግዛት ያላት ደግሞ ሰፊ ሀገር ነች እና 40 ሚሊዮን ህዝብ ያላት ሀገር ነች። እንግዲህ በዚህ ጦርነት ውስጥ የእርስ በርስ ጦርነት ሱዳን በታሪክ የማይለቃት ሀገር ማለት እንችላለን። ነጻ ከወጣችበት ጊዜ ጀምሮ በተለይ ከቅኝ ግዛት ነጻ ከወጣች ጊዜ ጀምሮ 4 ጊዜ ከባድ የሆኑ ጦርነቶችን አስተናግዳለች። ከዚህ ጋር ተያይዞ በተለይ ከ1955 እንደ አውሮፓውያን አቆጣጠር እስከ 1972 የነበረው ደም አፋሳሽ ጦርነት ትልቅ ታሪክ ጠባሳ ጥሎ አልፏል። ከዛ በኋላ ደግሞ ከ1983 እስከ 2005 የነበረው ከ2003 ደግሞ እስከ 2020 የዘር ጭፍጨፋ የተካሄደበት የሚባለው የዳርፉር ጦርነት እናስታውሳለን። ከ2011 እስከ 2020 ደግሞ በደቡብ ሱዳን ነጻ አውጪ ኃይልና በሰሜን ሱዳን መንግስት መካከል የተካሄደውን ጦርነት እናስታውሳለን እና ከዛ የእርስ በርስ ጦርነት የሀገሪቱን ኢኮኖሚ እያደቀቀ ዜጎችን እያፈናቀለ ለብዙ ችግር እየዳረገ አሁን ሌላ ችግር ውስጥ በዚህ በሁለቱ ተፋላሚ ኃይሎች የገቡበትን ታሪክ እያስመዘገቡ ነው የሚገኙት። ይህ የእርስ በርስ ግጭት እንዲያበቃ ከሰሞኑ አሜሪካ ጥሪ አድርጋለች። የተኩስ አቁም ስምምነት እንዲደረግ ሰፊ ስራዎችን በንግግር መፈታት አለበት የሚሉ ለሁለቱ ወገኖች ጥሪ ያቀርባለች። በርካታ የጎረቤት ሀገራትም ሌሎች ታላላቅ ሀገራችም ይህንን ውይይቱን እየደገፉት ነው የሚገኙት። አሁ እንግዲህ ሱዳን እረፍት አልባ ሆናለች። እንደጠቀስከው በተለያዩ ጊዜያት የተለያዩ የእርስ በርስ ጦርነቶችን አካሄዳለች እና አሁን ላይ ባለው ጦርነት እንግዲህ ጀኔራል መሐመድ ሀምዳን ዳጋሎ የሄሚቲ ወይም የፈጥኖ ደራሽ
ኃይሉ መሪ አብዛኛውን ካርቱምና በምዕራብ ሱዳን የምትገኙን ዳርፉርን ጨምሮ መቆጣጠሩን ተከትሎ የጀነራል አልቡርሃን ጦር የሀገሪቱ መንግስት ማለት ነው መቀመጫውን ወደ ፖርት ሱዳን ማድረጉ ይታወሳልና ከዚህ አንጻር እጅግ ተፈናቃዮችም ቁጥር ከጊዜ ወደ ጊዜ እየጨመረ ነው የመጣ። በተለይም የተባበሩት መንግስታት ድርጅት አሁን በቅርቡ ያወጣው ሪፖርት አለ። ወደ 9 ሚሊዮን ሰዎች ከመኖሪያ ቀያቸው መፈናቀላቸው ነው ሪፖርት ያደረገውና አሁን አሜሪካ የጦርነት እንግዲህ በሰላማዊ ድርድር በንግግርና በውይይት እንዲፈታ ጥሪ አቅርባለች። ከዚህ በፊት አሜሪካና ሳውዲ አረቢያ ጅዳ ላይ ሁለቱን ተፋላሚ ኃይሎች ተገናኝተው በጠረጴዛ ዙሪያ ችግራቸውን በውይይት እንዲፈቱ ጥረት ተደርጎ ነበር፣ መሳካት አልቻለም። አሁን ለሌላኛ ድርድርና ውይይት በንግግር እንዲፈታ ሌላ ጥሪ ቀርቧል። እንግዲህ በስዊዘርላንድ ነው የሚካሄደው። አሜሪካ ናት ራሷ የምትመራውና ዘላቂ የሆነ የተኩስ አቁም እንዲደረግ ነው አንቶኒ ብሊንከን የአሜሪካ የውጭ ጉዳይ ሚኒስትር በመግለጫቸው ያብራሩት። እንግዲህ የፈጥኖ ደራሽ ኃይሉ መሪ መሐመድ ሐምዳን ዳጋሎም በሀገሪቱ ውስጥ ወጥ የሆነ የተኩስ አቁም እንዲደረግና የሰብአዊ እርዳታ ለተቸገሩ ሁሉ እንዲደርስ ለማድረግ በንግግሩ ለመሳተፍና ለመገኘት ፈቃደኛ መሆናቸውን ገልጸዋል በራሳቸው የትስስር ገጽ ማለት ነው። አዎ፣ ለሱዳን የእርስ በርስ ግጭት ተሳታፊ ወገኖች ወይም እንዳሉ ነው የሚነገረው እና በተለይ ከዚህ በዚህ ግጭት ውስጥ የሚሳተፉ በርካታ ተዋናዮች እንዳሉ ነው የሚነገረው። የአሜሪካ ውጭ ጉዳይ ሚኒስትር እንግዲህ አንቶኒ ብሊንከን መግለጫውን ካወጡ በኋላ የፈጥኖ ደራሹ መሪ መሐመድ ሐምዳን ዳጋሎ ፈጣን ምላሽ ነበር የሰጡት። የዜጎችን ሕይወት ለመጠበቅ ያስችላል ይህ የተኩስ አቁም ስምምነት መደረጉ፣ በንግግር መፈታቱ ትልቅ ነገር ነው፣ በተለይ ግጭቱንም ለማቆም ያስችላል፣ ሰላማዊ ውይይት መሆኑ ፖለቲካዊ መፍትሄ ለመስጠትም በር የሚከፍት ነውና ዲሞክራሲያዊ ሽግግር ለማድረግም እንደ በአዎንታዊነት የተቀበሉት ጉዳይ ነው። ከዚህ ጋር ተያይዞ እንግዲህ መቼ ይካሄዳል ስንል በፈረንጆቹ ነሐሴ 14 ይካሄዳል ተብሎ ነው እንግዲህ የሚጠበቀው። በዚህ ላይ በሳውዲ አረቢያ፣ የአፍሪካ ህብረት፣ ግብጽ፣ የተባበሩት አረብ ኤሚሬትና የተባበሩት መንግስታት በታዛቢነት ይገኛሉ ተብሎ ነው የሚጠበቀው። እንግዲህ በስዊዘርላንድ የሱዳንን ደም አፋሳሽ ግጭት ያስቆመው ይሆን እንግዲህ ወደፊት ከነሐሴ 14 በኋላ የምንመለከተው ይሆናል። በአንጻሩ የሱዳን መንግስት መሪ በዚህ ጉዳይ ላይ ያሉት ነገር የለም። እንግዲህ በቀጣይ ምን ይሆናል የሁለቱ የሱዳን ተፋላሚ ኃይሎች የሚለውን በቀጣይ የምናይ ነው የሚሆነው። የዛሬው ሰሞነኛ መሰናዷችን በዚሁ ተጠናቋል። ክቡራን ተመልካቾቻችን የካስ ማስረሻና ተስፋውን ታምር ከአስፈጻሚያችን ባለ አለምዬ ጋር በጋራ በመሆን ነበር። እስከ ሳምንት መልካም ሳምንት ይሆንላችሁ። ሰላሙን